ማልኮሜክስ ቪዲዮ ቤት በፌስቡክ ሜንሳል በትዊተር ተረጋጋችን ያገኘ ያገኘው የተለያዩ መረጃዎችን በቀላል ያገኛለሁ አሰላሙ አሌይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ ሰላም ወዳድ ያገሪ ህዝቦች እንዲሁም ሙስሊም ወንድም እህቶቼ እንደምል ከርማችኋል እንሻላህ እንግዲህ ባለፈው ባነሳውት ሀሳብ የተወሰኑ ነገሮችን በመጨመር እንዲሁ ሶሻል ሚዲያ ላይ ደግሞ እያዩ ያሉትን አንዳንድ ነገር እንደ ሙስሊም አክቲቪስትነቴ የተወሰነች ነገር ለማለት ፈልጋለሁኝ ያ ማለት ምንድን ነው ባለፈው ልክ በሚዲያ ጉዳይ ላይ የተወሰነ ያወራውት ነገር አለ ሚዲያ ላይ እንደሚታወቀው የሚሰሩ የተለያዩ ሸፍጦች አሉ ማንም ሰው ከበስተጀርባው የሚፈልገው ወይም ማራመድ ወይም ማሳካት የሚፈልገው ነገር አለ ይህንን ጉዳይ እንግዲህ በማሳካት ረገድ ውስጥ ሁሉም ሰው የራሱ ይጠቅመኛል የሚለውን ነገር ያራምዳል ስለዚህ እየታዘብኩ ያለት ነገር አለ ትንሽ አሁን ላይ ያለ የሶሻል ሚዲያ ወይም ደግሞ አንዳንድ ያልተገባ የፖለቲካ ትርፍ እና የግላዊ ማንነታቸውን አጀንዳ ሰዎች ላይ ለመጫን የሚጥሩ ሰዎች እየጠቀሙባቸው ያለው ያሉት ነጥቦች አንደኛው ሃይማኖት ነው ሁለተኛው ደግሞ የውሸት ፕሮፓጋንዳ ነው የውሸት ፕሮፓጋንዳ ማለት መጡ ል ሊበሉ ነው እንደ አይነት በቃ አንዳንድ ውሸት አዘን ነገሮች ማለት ነው በስተ መጀመሪያ ደረጃ እንግዲህ ው ከውሸት ጉዳዮች መካከል ይሄ ሻሽመኔ ላይ ተከሰተ የተባለው ነገር መንግስት በዋነኝነት የሚመለከተው መንግስት ነው ምንድነው ነው ይመለከተዋል ብዬ የማስብበት ትልቁ ምክንያት የዛችን ሴትዮ ጉዳይ የሞተችው ወገናችንም ጉዳይ እርጉዞ የነበረቸዋል በገለልተኛ አካል ተጣርቶ መንግስት ማህበረሰብ እየተባላበት እየተጋጨበት እየተናቆረ ያለበትን ነገር እስከ መጨረሻው ድረስ እልባት እንዲያገኝ እውነተኛ ትክክለኛ ነገሯን በምን አይነት መልኩና ሁኔታ እንደሞተች ይፋ ማድረግ ያለበት ይመስለኛል የግል አመለካከቴ ነው እንግዲህ ክርስቲያኑ ወይም ደግሞ አክራሪ የብሄርተኛ አማራ ብሄርተኞች ታርዳ በሙስሊም አክራሪዎች ታርዳ ሞተች ብለዋል እኛ ደግሞ ትክክለኛን የሆስፒታል መረጃ ጭምር በማምጣት የልብ ድካምና ግፊት ታማሚ መሆኗንና በወቅቱ በነበረው የፖለቲካ ትኩሳት ምክንያት ደንግጣ ሆስፒታል ድረስ ሄዳ የተወሰኑ ህክምናዎች ሲከታተል ቆይታ ህይወታ ማለፏን እንግዲህ ያረጋግጥንበት ተጨባጭ እንዲሁ አለ መንግስት ደግሞ ይህንን ነገር ከመለጠጡ በስተፊት እልባት ሊሰጠው ይገባል ሁለተኛ እየተሰሩ ያሉ ፕሮፓጋንዳዎች አሉ በተለያም ትላንትና የተለቀቀ በጣም ሼንፉል የሆነ ለሀምሳ ደቂቃ ባህር ውስጥ ገብቼ ሰምጬ ምናምን ምናምን ብሎ የሆነ ከቶምና ጄሪ እንኳን በጣም የወረደ በጣም ተራ የሆነ ነገር እያወራ እንግዲህ አይተ እውነት ለመናገር ብዙ ብዙዎቻችን ስቀናል እኔ ግን የምስቅበት ምክንያት አይታየኝም በዚህ ቪዲዮ ምክንያቱም የሰው ልጅ አእምሮ ምን ያክል እንደጠለሸና ምን ያክል በጥላቻ ውስጡ እንደታወረ ምን ያክል በጣም የሚያስጠላ ማንነት ውስጥ እንዳለ ከሚያሳዩ ቪዲዮዎች መካከል ለ50 ደቂቃ ሆኜ የተወሰነ 50 ደቂቃ ፍና ውኜ ውስጥ ገብቼ ምናም እንዲህ አይነት በጣም ባህር የሌላትን ሀገር ባህር ውስጥ ገብቼ ከአስፋልት ቀጥሎ ባህር የትኛውም እንግዲህ እንዴት እንዴት እንደሆነ አላውቅም እውነት ለመናገር እንዲህ እንዲህ አይነት ሰዎችን እንግዲህ ህግ ባለበት ሀገር ተነስቶ ማንም በእንዲ አይነት መልኩ እየደንፋ የሃይማኖትና የብሔር ግጭቶችን በኢትዮጵያን መካከል እንዲከሰት የሚጥሩ ሰዎችን መንግስት በየትኛው አቅሙ እየታገሰ እንደሆነ እውነት ለመናገር ምን እየታሰበ እንደሆነም ጭራሽ ነው ያልገባኝ በዚህ በኩል አንዱ ተነስቶ አክራሪ ሙስሊሞች እንደዚህ ያደረጉ ይላል በዛ በኩል ደግሞ አንዱ ተነስቶ እንዲህ አይነት በጣም ተረተረት የበዛበት አምሳ ደቂቃ ባህር ውስጥ ዘልቄ ኤልጂ ኤልጂ ቲቪ ሲሰበር አለ አይነ ነው ሰውየው እንግዲህ ኤልጂ ቲዩን ኤልጂ ቲዩን ቲቪ የታባቱ የሚያቀው እና አይነ ሆኖ ነው እንግዲህ እያወራ ያለው ባህር ውስጥ ገብቶ እየወጣ ያለው እያለ የማይመስል በጣም ተራ የሆነ ነገር እያወራ ያለበትን ተጨባጭ ያ እንዲህ አይነት ሰዎችን በምናይበት ጊዜ ላይ ሀገራችን የነገዋ ተስፋ እጅግ አሳሳቢና በጣም አንገብጋቢ እንደሆነ ነው የሚታይ ስለዚህ መንግስት በእንደዚህ አይነት ሰዎች ላይ አፋጣኝ የሆኑ እርምጃዎች መወሰድ እንዳለባቸው በቼም የዜግነት ግዴታዬን የዜግነት ሀሳቤን እንዲህ ወደ እናንተ ወደ መንግስትም እንዲደርስ ለማቀበል ያክል ነው በጣም የሚያሳፍሩ ነገሮች ስላሉ ማለት ነው እውነት ለመናገር ማንም በማንም ሞት ውስጥ የማንም ደስታ አለ ብያ አላምንም በተለይ እንደ ሙስሊም እንደ ሙስሊምነቴ ማንም ሲሞት ይከፋኛል አደለም የሰው ልጅ ቀርቶ አንድ እንስሳ እንኳን ያላግባብ ስትሞት ወይም ደግሞ በጣም ስትበደል እንደ እንስሳ እንኳን የሚያመኝ ፍጡር እንደሆንኩኝ አምናለሁኝ ግን ከሰዎች በስተጀርባ ግን የፖለቲካና ያልተገባ የሃይማኖት ቁማር የምትጫወቱ ሰዎች ካላችሁ ግን ነገም እናንተ ሟች ናችሁ ፈጣሪ ዘንድ የምትቀርቡ ሰዎች ናችሁ እንደ የእምነታችሁ ና እዛ ቦታ ላይ ቀርባችሁ ምን አይነት ምልከታና ምን መልስ ለፈጣሪያችሁ እንደምትሰጡ እንግዲህ ጀሊሉ ይወቀው እኔ አላውቅም እውነት ለመናገር በተለይ ደግሞ መንግስት ይሄ ባለቤት ታረደች ምናም ብሎ ሲያወራ የነበረው ሰው የበህግ ፊት የማቅረብ ሀላፍትናም እንዳለበት ነው የሚሰማኝ አንድ ሰው በሰጠው የውሸት ምንድነው ትንተና ሀገር መታመሰል ሌለባትም ጭምር ማለት ነው ሌላ እንግዲህ እግረ ያው ፖለቲካ ውስጥ የማልገባ ሰው መሆኔ ይታውቃል ፖለቲካ ውስጥ እስካልነካብኝ ድረስ ፖለቲካ ውስጥ ከነካብኝ ያንንም ሳልነካ የማላልፍ ሰው ነኝ ዛሬ ግን ሁለተኛው የሚዲያ ዘመቻ እየሆነ የመሰለኝ ፀረ ሙስሊም ሀይሎች አሁን ላይ የዘመቱት ያለው ነገር ምንድነው አማራና ኦሮሞ ሙስሊሞችን የመነጣጠል ዘመቻ በፌስቡኩ ጉዳይ ላይ ይታየኛል አማራ ሙስሊም ከኦሮሞ ሙስሊም ጋር እንዳይስማማ የሙስሊሙ ማህበረሰብን ሀይል የመበታተን ወንድማማችነት የማቆርፈድ ጉዳይ ይታኛል ከማካከል ነቢዩ ለ ሰላት ወሰላም አልሙስሊሙ አኹ ልሙስሊም ለሹዱሁ ባዕሁ ባዕዳ ብሏ ነቢ ለ ሰላት ወሰላም ሙስሊም ብሎ ማለት አኹ ሙስሊም ነው የሙስሊም ወንድሙ ነው እንደውም ቤላ ሀዲታቸው ላይ ሲናገሩ ሰለላሁ ዐለይሂ የቂያማ ቀን እንግዲህ ሰባት አይነት ባህሪ ያላቸው ሰዎች በአላህ Subhanahu Wa አርሺ አርሽ ጥላ ስር እንደሚቀመጡ በሀዲታቸው ተናግረዋል ከነዚህ ከሰባቱ ሰዎች መካከል አንደኞቹ ምን አይነት ሰዎች ናቸው በአላህ Subhanahu Wa መንገድ ላይ ወንድማማች እህትማማች የሆኑ ሰዎች ናቸው ተብሎ ከስጋ ወንድማማችነት በላይ የእምነት ወንድማማችነትን የሚሰብክ እምነት ነው ያለን ይሄንን መሠረታ የሆነ ቤዚክ የሆነ የእስላም አስተምሮት እንግዲህ እኚህ በጣም የሸተተ የፖለቲካ ትርፍ የሚፈልጉ ግለሰቦች እያራመዱ ያለው ነገር አለ ስለዚህ በዚህ ጉዳይ ላይ እንግዲህ እኔ መውራት የምፈልገው ሰፊ ነገር ነው ማንም ፖለቲካውን ቢያቦካ ማንም ኩፍ ያላለ ፖለቲካውን በማንም ሜዳ ላይ ለመጋገር ቢሞክር እኛ ሙስሊሞች የማንሰማ መሆናችንን አፋር ያለ አማራ ያለ ጎጃም ያለ ደሴ ኮምቦልቻ ምንድነው ጎንደር ቻግኒ የመሳሰሉ አማራ ክልል ውስጥ ያለ ነባሌ አርሴ አርሲ ወለጋ ጅማ አፋር ሶማሌ ደቡብ ክልል ላይ እንዲሁም ደግሞ ቤኒሻንጉል የትኛውም የኢትዮጵያ ጥግ ላይ ያለ ብሄር ብሄረሰብ ውስጥ ያለ ሙስሊም ማህበረሰብ በእምነቱ ወንድማማች ነው ማንኛውም አካል ሊነጥለውና ጣጥለው ይሞክር ሊነጣጥል የማይገባ መሆኑን ማሳየት አለበት የማናችንም የአማራው የፖለቲካ ኢዲሎጂ የራሱ የፖለቲካ መልከታ ነው ኦሮሞም የራሱ የሆነ የፖለቲካ አመለካከት አለው እሱ የግሉ ነው እኔ ስለ ሙስሊሙ ነው ስለዚህ የኦሮሞ ሙስሊም ያለ የፖለቲካ ፐርስፔክቲቭ በፖለቲካ ጉዳይ ላይ ከአማራው ጋር ሊጣላ ሊጨቃጨቅ ሀሳብን በሀሳብ ሊያፋጭና ሊያጋጭ ይችላል እምነታዊ ወንድማማችነቱን በማይሽር መልኩ ግን ክብርን በማይነካ መልኩ ሀሳብና ትችቶችን ሂሶችን መሰጣጠት ይችላል እንደ ሙስሊም ስናስበው አማራ ሙስሊም ከሚያራምድ የፖለቲካ አቋም ኦሮሞ ሙስሊም ከሚያራምድ የፖለቲካ አቋሙ በተሻለ መልኩና ሁኔታ ያለው የላኢላህላ ገመድ ስር ያለው ማንነቱ እጅግ በላጭና በላጭ ነው ማለት ነው ስለዚህ ዛሬ የኦሮሞ ሙስሊም የፖለቲካ አመለካከቱ ከአማራ ስለተለየ አማራው ሙስሊም ኦሮሞ ሙስሊም ሊጠላ አይገባም የፖለቲካ አመለካከቱ የአማራ ሙስሊም ከኦሮሞ ሙስሊም የተለየ ስለሆነ የኦሮሞ ሙስሊም የአማራ ሙስሊምን ሊጠል አይገባም የፖለቲካ ልዩነቶች ልዩነቶች ናቸው በልዩነታቸው ዛሬ አይደለም ወደፊትም ትላንትም ነበረ ወደፊትም የሚኖር ነው

ይና አክረመኩም ንደ ላ አጥቃኩም ብሎ አላ ስብ ተላ ይናገራል እኛ ሰው ከወንድና ከሴት ፈጥርናቸዋል በዘርና በጎሳን በነገድም እንዲሁ ከፋፍለናችኋል በዘር የከፋፈልናችሁ ትልቁ ምክንያታችን ግን ሊተዓረፉ ነው ልትተዋወቁ ዘንድ እንጂ እንደ ጠላት ልትተያዩ አይደለም ብሎ አላ ስብን ተላ በግልጽ የሚያስቀምጠው ነገር አለ በፍጹም ሙስሊም ኦሮሞ ለአማራ ሙስሊም ጠላት ሊሆን አይችልም አማራ ሙስሊም በፍጹም ለሙስሊም ኦሮሞ ለሙስሊም ለሆነ ኦሮሞ ጠላት ሊሆን አይችልም ምክንያቱም ከዘርበ ላይ ያገናኛቸው ያስተሳሰራቸው ያስተሳሰራቸው የላኢላህ ገመር ስላለ ማለት ነው። በዚህ በላኢላህ ኢላ ገመር ላይ እንግዲህ አላህ Subhanahu Wa Ta'ala ወአይተሲሙ ቢህብሊላሂ ጀሚዓ ወላ ተፈረቁ ብሎ አላህ Subhanahu Wa ይናገራል በላኢላህ ኢላ ገመር ላይ ተሳሰሩ ተሳሰሩ ኢትዮጵያ ውስጥ ኖራ ቻይና ያለው ሙስሊም ወንድም ጉዳይ ያ ምክንያት አላህ Subhanahu Wa ዘንድ ስለሚያስጠይቅህ ማለት ነው። በዚህ ረገድ ላይ እንግዲህ ያለው ሰፊ ትንተና ይህን ነው የሚመስለው ዛሬ በዘር ብንለያይ በፖለቲካ አመለካከታችን ብንለያይ በተለያዩ የአይዲሎጂ ወይም የምልከት ሀሳቦች ላይ የተለያዩ ጽንፎች ላይ ብንቀመጥ ግን ላይላ ላይ የሚባለው ገመድ ግን ቆል አልፎናል ተነጣጥለን ላንነጣጥል የሌለ ጠላትነትን ልናፈራ አይገባም ይህንን ጠላትነት ደግሞ እንድንሸምት እያደረጉን ያሉት ሰዎች እንዲህ ይታወቃሉ ይታወቃል ሁልጊዜም ቢሆን ኢትዮጵያ ውስጥ እንግዲህ ቅድም የፖስትኩት ፖስት አላል ኢትዮጵያ ውስጥ ለሚከሰት የትኛው ሞት እንግዲህ ሙስሊሙን ተጠያቂ የማድረግ ጉዳይ አለ አሁን በኮቪድ 19 የሞቱ ሰዎችን እንግዲህ ሙስሊሞች ናቸው የገደላቸው ማለት ብቻ የቀራቸው በጣም ጽንፍ የረገጡ አክራሪያን የሞሉበት ሀገር ላይ ለእነዚህ ሰዎች ለመታረር ዝግጁ መሆን የለም ለነዚህ ሰዎች መስዋዕት ለመሆን ለነዚህ ሰዎች ለመውደቅ ወይም ለነሱ ሰዎች የድል ምክንያትና መንስኤ ልንሆን አይገባ በጣም ልናስበት የሚገባው ነቢ ለ ሰላት ሰላም ዘመን ላይ እንግዲህ ሰልማን ልፋሪስን ከፋርስ ከቢላሉ ሓበሽን ከኢትዮጵያ ወይም ከአርዶል ልሓበሻ እና ሓምዛን ከዓረቡ ዓለም በአንድ ገመርስ በአንድ ላይላ ላ ገመርሰ ያስተሳሰረ ኢስላም ነው ያለን የትኛውም ፅንፍ ላይ ብንኖር የትኛውም ፅግ ላይ ብ ምንም አይነት አመለካከት ቢኖረን አላ ስብሓን ወተላን ግን በብቸኝነት ለማምለክ በማልንበት ላይላ ላ በመሰከርንበት ሻህደተይን ማንም ከማናችንም ሊነጥለን በር መክፈት መቻል የለብን አንድ መሆን መታሳሰር ሚዲያውን እያየ ነው የሚዲያውን ዘመቻ ሙስሊም ላይ ነው እያነጣጠረ ያለው ሙስሊም አማራ ምናን እያለ አይደለም ኦሮሞ ምናምን እያ ሙስሊም እያለ ነው በዚህ ጉዳይ ላይ ስለ ሲወራ እስልምና መገለጽ በሌለበት መልኩ ነው ሲገለጽ ጉራጌው ስልጤውም አማራውም ኦሮሞ ደቡቡም ሁሉ ሙስሊም እስልምናን የተነካውና ስለ እስልምናው ዘብ ሊቆም ይገባል ከምን ጊዜው በበለጠና በተሻለ ስለ ሀገራዊ አንድነት ስለ መተሳሰብ ተከባብሮ ስለ መኖር የአንዱን ልሴ ስላለመንካት የአንዱን ሃይማኖት ስላለማንጓጠጥና ስላለማንቋሸሽ የሚያስተምር ዲን ያለን አላህ Subhanahu Wa በተከበረው ቃል ላይ የሚናገረው ነገር አለ የሌሎችን የሚያመልኩትን አምላክ ነው ሌላው የሌላው እምነት ተከታይ አምላኬ ነው ብሎ የሚያመልከውን አካል በፍጹም እንዳትሳደብ ለምን የሰውን አምላክ ነው ብሎ የያዘውን አካል ስትሳደብ ባለማወቅ የእናንተን እውነተኛውን ጌታ አምላካችሁን አላህን ይሰድቡባችኋል ብሎ አላ ይሄ እስላም አስተምሩት የትኛውን እምነት ልንወረፍ አይገባም ልንሳደብ አይገቡ ወለው ቢሳደቡ እንኳን የሰው እምነት መንካት እስልምና የሚቃወሙ ነገር ነው ግን እስላም ሲነካ እስልምና ያለ አግባብ ስሙ ሲጎድፍ ሙስሊሞች ያለ ስማቸው ሲነሳ ግን የትኛውም ፅንፍ ላይ ያለህ ሙስሊም ለዚህ ጉዳይ ፍለፊት ልትቆም ይገባሃል ልትቆም ይገባል ሌላ እንግዲህ በአፋር ጉዳይ ላይ እንግዲህ የጎርፍ አደጋ ተጋርጦባቸዋል ወደ ከ5ምሳ ሺህ ገደማ በላይ የሚጠጉ የአፋር ብሄር ተወላጆች ኢትዮጵያውያን ወገኖቻችን ዛሬ በጎርፍ አደጋ ምክንያት ቤት ንብረታቸውን ጥለው ያለ ምግብ ያለመጠለያ ጎዳና ላይ ነው ያሉት በጣም የሚያሳዝነው ነገር የኢትዮጵያ ብሮድካስት ኮርፖሬሽን ሬዲዮ ፋና ኢቢሲ ኢቢኤስ መሰል የኢትዮጵያ ብሮድካስት አገልግሎት ውስጥ የሚገኙ የኢትዮጵያ ሚዲያዎች በጣም በሚያሳዝን መልኩና ሁኔታ ዛሬ ነው ፋና ራሱ የአፋርን ዘገባ የዘገበው ወደ 5 ሺህ የሚጠጋ ሰው የሚበላው የሚጠጣው አጣበት አንድ ሀገር ውስጥ ተቀምጠን ይህንን በዜና መልኩ እንኳን ለማስተላለፍ ወገቤን ቆረጠኝ ያዘኝ ፍለጠኝ ልቤን ያዙኝ ራሴን አመመኝ የሚል ሚዲያ ባለበት ውስጥ በጣም ኢትዮጵያ እያሳዘነች እውነት ለመናገር በጣም እያሳዘ ምንድን ነው የአፋር ህዝብን ድምፅ ላለመሆን የትኛው የብሮድካስት ህግ ነው የሚከለክለው እንግዲህ እኛ እያለን እነሱ አይራቡም ብለን እኛ ዘመቻ ጀምረናል በዋነኝነት ግን ይህንን ነገር እንደ መንግስት አላፍትና ወስዶ መንቀሳቀስ ያለበት መንግስት ነው የሀገሩ ዜጋ የተፈናቀሉ የጎርፍ አደጋ ነው መጠለያ የላቸውም የሚበሉት የላቸውም ነገ የተለያዩ ወረርሽ በዚህ በኮቪድ 19 ዘመን ላይ እነዚህ ወገኖቻችንን ነገ በኮቪድ ቢያልቁብ በተላላፊና ወረርሽኝ በሆኑ እንደ ኮሌራ ባሉ በጎርፍ አደጋ ምክንያት የሚመጡ በንጽና ጉለት ምክንያት የሚመጡ ገዳይ በሽታዎችን ቢያስተናግዱ ለእነዚህ ወገኖች ነገ መልስ ምን ሊሰጥ ነው በጣም ያሳፍራል የሚለብሱት የሚጠጡት የላቸውም በዚህ ወገን የኢትዮጵያን ማህበረሰብ እንግዲህ ወደፊት ሆኖ ነቅሎ ወጥቶ ከእነዚህ ወገኖች ጎን ከጎናችሁነ ሊላቸው ይገባል ስለ ሰብአይነት የምትጮሁ ስለ ኢትዮጵያዊነት የምትዘምሩ ሚዲያውን ላልተገባ ዓላማና ጥቅም ስታጨናንቁት የነበራችሁ ሰዎች የት አላችሁ አፋሮች ወገኖቻችን አይደሉም ኢትዮጵያውያን አይደሉም ዳር ድንበርን ሲጠብቁ የነበሩ ድንቅና ውብ መተኪያ የሌላቸው ኢትዮጵያውያን ወገኖቻችን አይደሉም ወይ እነዚህን ሰዎች የሚዲያ እንኳን ሽፋን ለመስጠት የተፈጥሮ አደጋ ነገር የሚዲያ እንኳን ሽፋን ለመስጠት ዛሬ ገና ነው በሶስተኛው ቀን እንግዲህ ፋና ብሮትካን ኮርፖሬሽን በገጹ ላይ ይሄንን ያስቀምጠው ኢቢሲ ነው እና ኢቢኤስ የቴዶ ነው እና ናሆ ቲቪ ሻሸመኔ ድረስ ሄደው ያልታረደን ሰው እንደታረደ ጋዜጠኛው እዝብ ከዝብ ሃይማኖት ከሃይማኖት ለማጋጨት የተንቀሳቀሳችሁ ሚዲያዎች የታላችሁ ለአፋር ህዝብ ሲሆን ነው ወይ ድምጻችሁን የምትደብቁት እናንተ እንድትዘግቡላቸው እናንተ እንድትጮሁላቸው ምን መሆን ነበረባቸው እነዚህ ሰዎች ከአላሁ ስብሓነሁ ወተላ ዘንድ የመጣባቸውን ጎርፍ መከላከል ተስኗቸው ከብቶቻቸው በጎርፍ አደጋ እያለቁ እነሱ የሚለብሱት የሚጠጡት የሚበሉት አተው ጎዳና ላይ ሲቀመጡ ሁሉም ግን ጆሮ ዳባ ልበስ ብሎ አልሰማም የምሳበት የለኝም ብሎ ተቀምጧል እውነት ለመናገር ሙስሊም ማህበረሰብና እና አንዳንድ ሀገር ወዳድ የሆኑ ሰዎች በዚህ ጉዳይ ላይ ርብርብ ተጀምሯል ያለንን ነገር በማዋጣት ረገድ ላይ እንግዲህ ፍሏህ መስኪል ላይ የተለያዩ አልባሳትና ምግብን በማምጣት ረገድ ወንድሞች የጀመሩት እንቅስቃሴ አለ ግን ያ እንቅስቃሴ ከመንግስት በኋላ ነበር መምጣት የነበረበት ግን መንግስት ዝምታን መርጧል ለእነዚህ ወገኖቻችን ለእነዚህ ኢትዮጵያውያን ዳር ድንበራቸውን ዘመናት ላስቆጠረ መልኩ የኢትዮጵያ እንዳንድንበር ሲጠብቁ የነበሩ አፋሮችን እንዳላየ እንዳልሰማ ጆሮ ዳባ ልበስ ብሎ ማለፍ ታሪክ ያወቃቅሰናል ታሪክ ያወቃቅሰናል እውነት ነው የምነግራችሁ ታሪክ ያወቃቅሰናል ስለዚህ ንግግሬን ለመጠቅለል ስሞክር አንደኛ በብሔር ለመከፋፈል እየተሞከረ ያለውን የሶሻል ሚዲያ ሴራ ሙስሊም ማህበረሰብ ነቅቶ ሊጠብቅ ይገባል አማራና ኦሮሞ ሙስሊም ተብሎ ተከፋፍሎ የሙስሊም ማህበረሰብን ሀይል ለመበታተን የሚደረገውንም ሴራ እንዲሁ ሙስሊም ማህበረሰብ በንቃት ከብሔሬ በላይ የሙስሊም ወንድማማችነት ይበልጥብኛል ብሎ ኦሮሞ ሙስሊም አማራውን ሙስሊም ሊያቅፍ አማራውን ሙስሊም ኦሮሞን ሙስሊም በማቀፍ በሙስሊሞች ላይ እና በኢስላም ላይ የተቃጣውን የአክራሪያን ዘመቻ በአንድነት ሊታገል ይገባል የሚል መልእክት አለኝ የአፋሮችንም ወገኖቻችንን ባለን አቅም ባለን ጉልበት ባለን ንብረት ከጎናቸው መሆናችንን ልናሳያቸው እንዲሁ ይገባል ኢትዮጵያ ሁሉንም ብሔር ብሔረሰብ የምታውቅፍ ሁሉንም ሃይማኖቶች በኩላይን የምታይ የሀብት ክፍፍሎ ለሁሉም ሃይማኖቶች ለሁሉም ብሔር ብሔረሰቦች እኩል የሆነባት ፍትሐዊነት የሰፈነባት የህገ በላይነት የሚከበርባት አንዱን ከአንዱ የማትለይ ሁሉንም እንደናት አቅፋ የምታይ ሀገር እንድትኖረን ጊዜ ምኞት የሁላችንም ርብርብ የመንግስትም ቆራጥነት የፖለቲከኞቻችን ንቁ ተሳትፎ የሃይማኖት አባቶች ጽኑ ዱአ እንዲሁም ደግሞ የዱዓቶች የዳእያን መልካምና ውብ የሆነ በአንድነት ዙሪያ ላይ የተቃኘ ሰበካ ያስፈልጋታል ብዬ አምናለሁኝ እንግዲህ ዋዕተስሙ ቢሐብልላህ ጀሚዓ ወላ ተፈረቁ ብሎ አላ ስብ ተላ ቢሐብሊላ በአላ ስብ ተላ በላይላህላ ገምር ላይ የምንተሳሰር በሙስልምና ሲነካ እኩል የሚሰማን እኩል የምንቆም በዘር በነገር ተከፋፍለን የማንቧጨቅ በላይላህላ ገምር ስር ሁላችንም ጥላ ከለላይ የምንሆኑ ሰዎች አላህ ያድርገን ለማለት እወዳለሁኝ በሌላ ሰፊ ፕሮግራም እስከምንገናኝ ድረስ አፋር ወገኖቻችንን በድዋም በቁሳቁስም በገንዘብም በመርዳት ኢትዮጵያ አንድ እንድትሆን ደግሞ የበኩላችን አስተዋጽኦ ማድረግ ረገድ የሁላችንን ብርብርብ ያስፈልጋል ላለው አሰላሙ አለይኩም ወራመቱላ ወበረካቱ